የቀቤና ህዝብ ባህሉን ቅርሱንና ታሪኩን ለህዝብ የሚያሳይበት ባህል ማዕከል ለምርቃት ወጥቷል። በደቡብ ክልል ምክር ቤት አፈ ጉባኤ ፋጤ ሰርሚሎ የቀቤና ብሔረሰብ ራሱን የሚገልጽበትን ባህል ማዕከል ገንብቶ ማጠናቀቁ ህገ መንግስቱ ያጎናጸፈውን መብት እንዲጠቀም ይረዳዋል ብለዋል። የቀቤና ብሔረሰብ ህገ መንግስቱና የፌደራል ስርዓቱ ካጎናጸፋቸው መብቶች ተጠቃሚ በመሆን ራሱን በራሱ በማስተዳደር ባህሉን ቋንቋውን ታሪኩን ጠብቆ በማሳደግ ረገድ የተለያዩ ተግባራት እያከናወነ ይገኛል። ለዚህም ማሳያ ዛሬ ላይ የምናስመርቀው የባህል ማዕከል ግንባታ አንዱ ነው። በልማት ማህበራችሁ አማካይነት በማስተባበር አሪያነት ያለው ተግባር በመፈጸማችሁ ለህዝቡ ያለኝን ክብርና አድናቆት እየገለጽኩ በሂደቱ ለተሳተፋችሁ ሁሉ ከልብ እያመሰገንኩ በድጋሚ እንኳን ለዚህ ታሪካዊ ቀን አበቃችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አለ ሀበይ ተሺ። ይህ የባህል ማዕከል ከትውልድ ወደ ትውልድ የሚተላለፍ ስለመሆኑ የቀቤና ወረዳ አስተዳደር ዘይኑሻ ጉዲን ገልጸዋል። ለቀቤና ብሔረሰብ ደግሞ ለትውልድ ባህሉን ቅርሱን ለትውልድ የሚያስተላልፍበት ትልቅ ባህል ማዕከል ነው የተመረቀው። አይቻልም የሚለውን አስተሳሰብ የሰበረ የይቻላል አስተሳሰብን የተከለ ትልቅ የባህል ማዕከል ነው። እዚህ ላይ በጣም ብዙ ያገዙን ሰዎች አሉ። የወረዳው ተወላጅ የቀቤና ብሔረሰብ ከሀገር ውስጥ የሚያለው ከሀገር ውጭም ያለው ሁሉም ትብብር አድርጓል። ዞን አስተዳደር እንደ መዋቅር አገዟል። ወልቂጤ ከተማ አገዟል። የልማት አጋዥ የሆኑ ወንድሞቻችን ሁሉም ተረባርበው አገዘውን። ለዛሬ ቀን በቅተና ለዛሬ ቀን ለቀቤና ብሔረሰብ ትልቅ ታሪካዊ ቀን ነው። ይህ የባህል ማዕከል ረጅም ጊዜ ፈጀ ቢሆንም በህዝቡ ትብብር መጠናቀቁን በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ረዳት ፕሮፌሰርና የቀቤና የባህል ማዕከል የቦርድ አመራር ዶክተር መዋዝ ብሩ ይገልጻሉ። የቀቤና ባህል ማዕከል ግንባታ በዋናነት የመራው የቀቤና ልማት ማህበር በባለቤትነት ነው። የቀቤና ወረዳ እንዲሁም የቅርብ የመንግስት መዋቅር ነው የቀቤና ልማት ማህበር የሚደግፍ። የልማት ማህበሩ ዋና ቢሮዎችን የቀቤናን ብሔረሰብ የኦገት ወር የባህላዊ ዳኝነት ስርዓትን ለማዘመን ታስቦ ለዛም የሚሆን ቢሮዎችና ሌሎች ተጨማሪ ነገሮች ያካተተ ነው። በመርሃ ግብሩ ላይም የፌዴራል፣ የክልል፣ የዞንና የወረዳ የስራ ኃላፊዎች ተገኝተዋል።